ወደ ያላችሁ እሳትላችሁ አለ። ዛሬ የእግዚአብሔርን ህዝብ የሚያወርድ አጋንንት እሳት ይበለዋል። አሜን በሉ። ሃሌሉያ ይሆናል። ከጸጋ የሚያወርድ ከጸሎት የሚያወርድ ከአምልኮ የሚያወርድ እግዚአብሔር ከመፍራት የሚያወርድ ዛሬ ድል ይወርድባችኋል። አሜን በሉ። ይሆናል። ታም እግዚአብሔር ያለኝህን እግዚአብሔር ያለኝህን ነው የሚያዋርድ መንፈስ አለ። እግዚአብሔር ያዋርደዋል። አሜን። ተራ የሚያደርግ መንፈስ አለ። እግዚአብሔር ተራ ያደርገዋል። ያቆሳል ቁለዋል። ኢየሱስ ያድናል። አንቺ በነፃነት ትሄዳለሽ። አንተ በነፃነት ትሄዳለህ። አሜን። ጋር የሚገርም ጌታ ደግሞ እኮ የሚገርመው ምናምንቶች ነው የናቁት ነው ምናምንቶች ተራውት ሹመቱን እንኳን አዋቂዎች ትልቆች ቢቃወሙ ጥሩ እኮ ነው። እንደውም አዋቂዎች የተማሩ ትልልቆች ተቀበሉት። ምናምንቶች ግን ሳውልን ናቁት ይላል። ልንገራችሁ ሰይጣን የፈለገ ግዙፍ ቢሆን ምናምንቴ ነው። አሜን በሉ። ምናምን ስም አንሰጠው ከፍታ አንሰጠው። የእግዚአብሔር ቃል ምናምንቴ ብሎታል። በኢየሱስ ምናምንቴ ነው። አሜን። ምናምን አጠገባችሁ ያለውን ሰው ጠላት ምናምንቴ ነው። ተራ ነው ማለት ተራ ነው ማለት ነው። ወይ ደስ ሲል የጌታ የተናቁትን የሚያነሳ የተዋረዱትን ከፍ የሚያደርግ የሚችልበት ሃሌሉያ ተራ የተባሉትን ትልቅ የሚያደርግ አሜን ብሎ ባካችሁ እናንተ ኮነሬል ሆናችሁ የተጠራችሁ ማለት ነው። ብዙዎቻችን ተራ ሆነን የተጠራን ምንም ነገር ሳይኖረን ከባዶነት ያነሳን ቅድም ስክርነት ስንሰማ ነበር። ምንም አይሰሩም አይጠቅሙም ተብለው በመንገድ ላይ የተጣሉትን አንስቶ ሰው ያደረገ ጌታ አረማዳው የተባረከ ነው። አይችልም የተባለው ጉልበት የለውም አቅም የለውም የተባለው ተደብቆ ስንዴ የሚወቃውን ተራ ነኝ ብሎ አልጠቅምም ያለው እግዚአብሔር መጥቶ አንተ ኃያል ብርቱ ሰው የሚል አሜን በሉ አካቱ ሰው ተራ ነህ ልል ይችላል። እግዚአብሔር ያከበረህን አሜን በሉ። ሃሌሉያ። ምናምንቴዎች ባወሩት ነገር እኛ ኖር ያ እግዚአብሔር ያለሽ ነው ልክ። ስለዚህ ሳውል ናቁት ይላል። ምን ያደርግ ታዲያ? ከናቁት ምንም ማድረግ አይችልም። ንገስ የተባለው እነሱ ላይ ነው እና ከዛ ምን ሆነ ይላል? ንጉስነቱን ትቶ ቅባቱን ሁሉ ትቶ ወደ እርሻው ሄደ ይላል። ምን ይደረጋል? ሰው ከናቀ ካላከበረህ ትወርዳለህ። ግን ስትወርድ እግዚአብሔር ከአንተ ጋር ይወርዳል። አሜን። እስቲ አሜን በሉ። ሃሌሉያ። በጣም ደስ የሚለኝ ዮሴፍ እስር ቤት ወረደ፣ እግዚአብሔር ግን ከዮሴፍ ጋር ወረደ ይላል። ነገሩ መውረድ አለመውረድ አይደለም፣ እግዚአብሔር አብሮ ይውረድ ብቻ። ብዙ ጊዜ ወርደን እግዚአብሔር ከኛ ጋር ነበር፣ ተጥለን ከኛ ጋር ነበር። ነገሩ መጣልና መነሳት አይደለም፣ እግዚአብሔር ከእናንተ ጋር። ቀን ይመጣል የሚያወጣ ቀን። እግዚአብሔር ቀን አለው። እግዚአብሔር ለሁሉ ቀን አለው። እስቲ አሜን በሉ። ለሁሉ ቀን አለው። ለአንቺ ቀን አለው። ለአንተ ቀን አለው። ዛሬ ቀኑ ያንተ ነው። አሜን ካል ኢየሱስ ያላል። ቀን አለው እግዚአብሔር ቀን አለው የሚያወጣብን። አሜን። ለሳውል የተቆረጠ ቀን ነው። የሚገርም ነገር ሆነ። ታሪኩን ያው ቶሎ ቶሎ ማነበው እዛ ስለማልሄድ ከጊዜ ለጊዜ ቁጠብ። ሳኦል እርሻ እያረሰ እያለ አንድ ችግር መጣ በከተማ ላይ። ናዖስ የሚባል ጨካኝ ክፉ ሰውን አይን የሚያወጣ ናዖስ የሚባል በከተማው ላይ ደገሰ። ህዝቡን የሚያስለቅስ ኪዳን እንኳን እናድርግልህ በቃ እንዲሁ ባሪያ እንሆንልህ ሲሉት እንኳን ባሪያ አትሆኑኝም አይናችሁን አውጥቼ ነው ኪዳን የምገባው የሚል ጨካኝ ናዖስ የሚባል ይወላል። የእግዚአብሔር ሰዎች ስራቸውን ጥለው ባልሆነ ቦታ ሲቀመጡ ጠላት ይነግሳል። ጠላት እንደፈለገ ይሆን ልንገራቸው። ዛሬ በኖርዝ አሜሪካ ውስጥ አጋንንት ክፉ የጨለማው ስልጣን የነገሰበት ምክንያት የእግዚአብሔር ሰዎች ባልሆነ ቦታ ስላሉ እነግራቸዋል። በዚህ ዘመን በዚህ ትውልድ ላይ ትንቢት እናገራለሁ። የእግዚአብሔር እጅ በከተማችን ላይ ትመጣለች። የተደበቁትን ሰዎች እነ ሳኦል በጌታ በኢየሱስም ይወጣሉ። ስ አሜን ብሎ ሃሌሉያ ይወጣሉ። እኔ
በህይወት የገባኝ ነገር እንደናቸው አንዳንድ ጊዜ በከተማችን ላይ በህዝባችን ላይ ማስታወሰው ነገር አለ እዚህ ከተማ ላይ በዜና ላይ ነው የሰማው በዜና በጆሮዬ ነው የሰማው 13 14 ጌባዎች ነበሩ 14 እቺ ምጥጥ ከተማ ብዙ ጊዜ ይሄን ስሰማ እውነቴን እምላችሁ የዛሬ አጅን 8 ዓመት አካባቢ ነው የሰማሁት ይመስለኛል እና ይሄን ስሰማ በጣም ልብ ወደቀና ማለት ለኔ ከኢትዮጵያ ስትመጡ በተለይ እንት ነው ከባድ ወንድና ከወንድ ጋር ሴትና ከሴት ጋር ይጋባል ስትባሉ ያስጨንቃል በጣም ከባድ ወንድ ከወንድ ጋር ሴት ከሴት በኋላ በቅናት በተለይ እኔ ይሄን ቃል ወደዋለሁ ቤንን በባቢሎን ልቀጣለሁ ያው ፓስተር የሚያውቃል ሁሌ ነው የምለው እንደውም በዚህ ነው የምታወቀው ቤን በባቢሎን ልቀጣለሁ ስሜም እንደዛ ሳይሆን አይቀርም ብዙ ጊዜ ስለምለው ማለት የተክሉ ጥቅስ ነው የሚባለው በጣም የሚያናድደኝ ነገር የእግዚአብሔር ህዝብ በጠላት ተውጦ ማየት እቺ የሪቫይቫል ከተማ ነች ተብሎ ብዙ ሰዎች የተነሱባት ከተማ ነው ግን 13 14 ጌባር ኖሮ በፍጹም እየተቃወም ተጸልይ ቤተክርስቲያን ይጸልያል አይዋቃ እጸልያለሁ ይሄ የጌባር የሚባል ነገር እግዚአብሔር ይዝጋውኛል እንደሚገርማችሁ ከተወሰነ ጊዜ በኋላ ሬዲዮን እንደው ሲያንቀለቀለኝ ነው ሬዲዮ ሰምቻለሁ እንደት ከፈትኩት ሬዲዮ ኤፍኤም ስከፍት ምን ምን ሰማው ከ13ቱ የጌባሮች አራት ብቻ ቀርተዋል ምን ሰማው አጣሩ ከተማሪ ያላችሁ ኢየሱስ ያለው እስካሁን ወርዋካ አራት ቀሩ ሲባል አራት ከቀሩ ማመን ያቀታል ባዶ እንደሚሆኑ እግዚአብሔር በዚህ ከተማ ላይ ሰዎችን ያስነሳ አሜን ወርዋካ የተደበቁ ሰዎች ይነሳል ምን ላችሁ ፈልገ ይመስላል ሳኦል ተቀብቶ ንጉስ ሆኖ የት ነው ያለው ያርሳ በመሆን ስፍራ ጌታ የተናገረኝ ነው ምንድነው እግዚአብሔር ብዙ ነገር አስቀምጦባቸው በማይሆን ስፍራ ያሉ ሰዎች አሉ አለ የእግዚአብሔር ነገር ያለባቸው የእግዚአብሔር ጣት ያለባቸው የእግዚአብሔር እጅ ያለባቸው ዛሬ እነሱ የሚያወጣ ነገር ይመጣል አሜን በሉ ይው ይመጣል እስቲ አንድ ሰው ጮክ ብሎ አሜን ይበል ዛሬ በከተማችን ላይ የተደበቁ ሰዎችን የሚያወጣ የእግዚአብሔር ምሕረትና ጸጋ ይገለጣል አሜን በሉ ይወላችሁ ቀላሉ ነገር ናውስን መዋጋት አይደለም ናውስን ለሺ ይሄ ናውስ የሚባለው ማለት ነው ጨካኝ ነው እሱን ለእልፍ ከመዋጋት አንድ ሳኦል ቢወጣ በቂ ነው አሁን የሚሆነው ነገር በከተማችን እንደዚህ ነው ሺዎች አይደለም ይወለዱ አንድ የበረታ የእግዚአብሔር ሰው ይወለድና በከተማችን ላይ ያሉትን አጋንንቶች ይቀጠቅጣቸዋል አሜን በሉ ሃሌሉያ እኔ ሰው አይነሳም አላልኳት የጨከሩ ሰዎች ይነሳል ይሄና ወስ እየፎከረ እየሸለለ ያለ ድንገት አንድ ዜና ሰማ ጉድ ኒውስ ይሄ ወሬ ብዙዎችን አስለቀሰ ይሄ ወሬ ማጋ ደረሰ ይላል ሳውል ጋር ደረሰ አያችሁ ሌላ ጋር ይሄ ወሬ ሲደርስና ሳውል ጋር ሲደርስ እኩል አይደለም ልዩነት አለው ሳውል ጋር ሲደርስ የእግዚአብሔር ቃል እንዲህ ይላል በሳውል ላይ ይሄን ወሬ ሲሰማ ቁጣ ገባበት ይላል ቁጣ ብቻ ገባበት አይደለም ትላንትና ፍዝላቸዋል በእግዚአብሔር መንፈስ የወረደበት በተራራ ላይ ያ መንፈስ እንደገና መጣበት ይላል ዛሬ በኢየሱስ ምናገራለሁ በከተማችን ላይ ባሉ በተደበቁ ጠላት በደበቃቸው ሰዎች እንደገና የእግዚአብሔር መንፈስ ይመጣባቸዋል እስቲ አሜን በሉ ይመጣል ነገር እንደገና የእግዚአብሔር ያገኝ ታልበሉ አጠርባቸዋል እንደገና አረ እንደገና አምላክ ነው የምናመልከው እንደገና የሚራራ እንደገና የሚያስ እንደገና የሚያቆም እንደገና ሰው የሚያደርግ እግዚአብሔር እንደገና ወደ አንቺ ይመጣል እስቲ አሜን በሉ ሃሌሉያ እንደገና ይመጣል እንደገና በበረከት ይመጣል እንደገና በፍቅር ይመጣል እንደገና ሊያነሳን ይመጣል እንደገና እድል የሚሰጥ እግዚአብሔር አሜን እንደ ጠላቶቻችን ሳቁ እግዚአብሔር እድል ይሰጣል እንደገና ይሄ እንደገና አምላክ እንደገና ይመጣል እህቴ እንደገና ወደ ህይወትሽ እግዚአብሔር ይመጣል እንደገና ይጎበኛል እንደገና ይመጣል እስቲ እንደገና ማለት እንደገና ይመጣል እግዚአብሔር እንደገና ሊያድስ ይመጣል እንደገና ሊያጽናና እንደገና ሰው ሊያደርግ እንደገና ጸጋ ሊሰጥ እንደገና እግዚአብሔር ይመጣል ነው ያልኳችሁ አሜን ይመጣል
يقولاتكم طلعتكم كله كفو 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 عين اوطو يا مايره كفو سامسون በብዙ መልኩ ጠላቶቹን የመጣ እግዚአብሔር ክብሩን የገለጠበት የእግዚአብሔር እጅ የበዛለት ጠላት መቼ ነው ማገኘው ብሎ የሚዘተበት የእግዚአብሔርን ህዝብ ያስጨነቀውን ያስጨነቀ ለ40 አመታት በቃ ከተማውን ያስጨነቀ ሲያስጨነቀ የነበረ ጀግና ነው። አንድ ጠላት አገኘ እንደው ሰው ይሁን ይጥላቸዋል አይደል? ወድቋል አይሞቷል አሁን ምን ይሰራል? ለሰው ምንም አይሰራም። ለሰው ምን ይጠቅማል? እግዚአብሔር ግን እድል ይሰጣል። እግዚአብሔር እድል የሚሰጥ ነው። አረ አሜን በሉ። አቃ እግዚአብሔር እድል ይሰጣል። አይን ወጣ ብሎ የማይተው እግዚአብሔር፣ እግር የለውም ብሎ የማይተው እግዚአብሔር፣ እጅ የለውም ብሎ የማይተው እግዚአብሔር በምስኪኖች የሚጠቀም እንዴ አለ ጌታ ሆይ አንድ ጊዜ አስበኝ። እቺ ቃል እቺ አንድ ቃል አንድ አማርኛ የሰውየውን ታሪክ የለወጠች ቃል እቺን ጸልየ እግዚአብሔር ሆይ አስበኝ አለ። እንዳሰበው እርግጠኛ ስለሆነ አንድን ህፃን ልጅ እባክህ ወደ ምሰሶ አስጠጋኝ፣ እነዚህ የተበቀሉኝን እነዚህ የጨረሱኝን ጠላቶች እንዲውሉ ያደረጉኝን ጠላቶች ልብ በቀላቱ አስጠጋኝ። እግዚአብሔር ወደ ራሱ ነገር ያስጠጋቸዋል። አሜን በሉ። ወደ ቀድሞ ነገራቸው ያስጠጋቸው። አሜን። እፍ የሮሮ ጌታ ደግ ጌታ የጌታ ተናግሮኝ ብዙዎች ወደ ቀድሞ ነገራቸው ያስጠጋቸው፣ ወደ ኃይላቸው፣ ወደ ጉልበታቸው፣ ወደ አቅማቸው፣ ትላንት ሲያደርጉት ወደ ነበረው ነገር ኢየሱስ ያድናል። የሚመልስ ጌታ፣ የሚመልስ ጌታ፣ ወደ ቀድሞ ነገር የሚመልስ የሚራራ ጌታ። እና ሄናኦስ ህዝቡ ላይ ሁሉ የሞት አዋጅ አውጆ ለሰባት ቀን ቀነ ገደብ ሰጥቷቸዋል። በሰባት ቀን ውስጥ አይናችሁን እያወጣችሁ ተሰጡኛላችሁ፣ ከዛ በኋላ ኪዳን አደርግላችኋለሁ። በሰባት ቀን ግን አምላካችሁ የሚያመጣው ነው ያለዋል። እግዚአብሔር ሰባት ቀን አይፈጅበት። ያንተን ታሪክ ለመለወጥ ሰባት ቀን አይፈጅበት። ሰባት ሰገድ አይፈጅበት። ሰባት ቀን ሰጥቻቸዋለሁ። ሰው ሁሉ አሁን የሚታየው ናኦስ የሚባለው ሰው አይኑን አውጥቶ ጥውር ሆኖ በዱላ ሲሄድ ነው የሚታየው። የሰው ሁሉ ተስፋው ጨልመዋል። ምክንያቱም ነገ አይኑ ይወጣል። አንድ እግዚአብሔር ሰው መጣ። እንዲህ አላቸው፣ ይሄ ምስራች ሂዱ፣ ለእነዚህ አይናቸው ለሚወጣ ሰው ነገሯቸው፣ ነገ ፀሐይ ሳቅላለ። እግዚአብሔር ለእናንተ ማዳን ያደርጋል፣ ማዳን ያደርጋል። አይናቸው አይወጣም። ጠላት ያሰበው ነገር አይሆንባቸውም፣ አይሳካለም፣ አይሳካለትም፣ አይፈጸምም። ነገ ጣልቃ እግዚአብሔር ይገባል። ነገ አይንህ አይወጣም፣ አይንሽ አይወጣም የሚል የምስራች ደስ ይላል። ሳኦል ይሄንን ተናገረ፣ አይናችሁ አይወጣም። ሰው ሁሉ ተባባ፣ አይን በሚያወጣው ነገር ላይ ሰው ሁሉ ተባባ፣ ሰው ሁሉ አብሮ። እግዚአብሔር የሰውን ሁሉ መንፈስ አነቃቃ፣ ከሳኦል ጋር አቆመ። በኋላ አይን ሊያወጣ በነበረው ነገር ላይ እግዚአብሔር ለህዝቡ ጉልበት ሰጠ፣ አቅም ሰጠ። ስሙኝ፣ በኋላ ነው መልእክት የሚመጣ መጨረሻ ላይ ማለት ለህዝብ ሁሉ አቅም እግዚአብሔር ከሰጠ በኋላ አንድ ነገር ሆነ። ያ ሲፎክር የነበረው ማ ናኦስ ከጠፋ በኋላ አንድ ነገር ሆነ።
سبسبنا ناوس كتبا بوحالا اندي حال ساول نايلك سم يالو مان نوا ساول نايلك سم يتبال يالو مان نوا ودك ادمو بوزيشنو ملس يالن اللي قبل سوكوچو يالو تيني انجدي نو يساولن نكسن ناون انادس اللي الناس اللي يقدمون نجارو يقدمون نجار يتوسّد بيت النجار يعطى النجار إنما لسلم بهيوته يتوسّد بيت النجار ببيسي على الرجوع ينبرون النجار بين يومك ناف يعطى النجار إنما لسلم زاري إني بقول يعني لو قبل زاري بزوج نجار يعطى تسوه يتوسّد بات تسوه النجار أتقاله يسمى عملك زاري إني بقول إنما لسلم أتقال إنما لسلم أتقال عطى سلم أتقال إن دكان أقوم أتقال إن دكان ديسم وارك أتقال ألا أفيد كريم أجل بعض شواله أرى عند سامي نبيل هذا بيا نجارات يملسا لما تبي تاوي كأنه من ناكرو إجزاء إسرائيل يملس لها إن ده توارد ثالث ألا من ده ساق بحث كر إجزاء من ده جناه رسال من ده جناه أقوم على من ده جناه سوي على الكار من ده جناه أقوم بدر توبه ماله يسوس يا جناه يملس الله توبه يملس الله توبه يتوسّدوا كبرين ملّسال، يتوسّدوا تجعيل ملّسال، يتوسّدوا ونقدر ذكرت ما أتلا يملّسال، ملّسال. أواج، أواج، أواج لازم قوي أواج، أواج بيجال أواج، بس زغال الله تو أواج لا تو الله، يتوسّدوا قاتل نقدر يملّسال، تو كلنا آمين، يتوسّدوا قاتل نقدر الله وكاله بيسوس يملّسال، اسمه ما آمين بقول يملّسال، الله تاني ملّسال بقول، الله تاني أنشاهون بقول، كذب الله تاني يوم بقول. እግዚአብሔርን ዲልሻል በኢየሱስ ስም ናስጣን ዛሬ ይመለስልሻል አሜን እመልሰዋል ወአለ እመልሰዋል በጥፎ ነው ይመለሳል ሌባ ቢሰርቅ ሰባት ጥፎ ነው ይመለስ ይላል ዛሬ በኢየሱስ ስም ናስጣን አንድ አይደለም ሰባት ሆኖ ይመለስልሻል አሜን አረከተ አሜን ወል ወካችሁ ዝግ እግዚአብሔር መንፈስ ይያዘው ይመለስላችኋል ጤናችሁ ይመለሳል ክብራችሁ ይመለሳል ጸጋችሁ ይመለሳል ኑሯችሁ ይመለሳል የቀቡ ነገሮች ይመለሱላችኋል ነጋ تبي نومنا كر يا سراوي تاملاك إخزيابير يالين نومنا كرهم بعثها بيسوس بودا شو ثمل سوال ثمل سوال بيت هذا هذا تكتو نكرو ثمل سوال له اتجلى كم فادي يسوس يالنا تبي تقول نومنا كر أهون إخزيابير كاليلي إمنا غرات ملكو تاي تبي تكام إخزيابير يالين نوملاتو بعثها بيسوس بزيم حاله الله بدله أيه نكرو سك الله سوين بالنزيك أنا أقول تسبب داعش من الله سلامين كون فتلاقي داعش من الله زاد الهم الله سلامة شو أمانه أمانه بوداعش هاي زوال نكرت هاي زوال زاد الهم دي بلوان من الله سلامة ثالو بروني على من الله سلامة ثالو بروني آمين من الله سلامة ثالو آمين من الله سلامة ثالو يكرم ولا كرام من الله سلامة ثالو كلام هاي من الله سلامة بلوان من الله سلامة ثالو من الله سلامة ثالو يتحرك على نكر يوسف منوس قبل اسربي يتأجاب زوز اسربي ليلة يتأجاب سلامي اسربي عصوت يوسف اسربي يتأجاب زوز اسربي يقبل بات كيس جن يهون مثل عيني يقرب عمر اندو اسيب اكزامر اصلا يعني يتنزي سوى ويش نقر يبقى جنا يمسلا شو يمسلا انا اسرب النادي سرقون يقبل ايه سوى دقمو بتر که یه نوره یاله لگم، آهن یه نزیک سبوت بود دیگر گناهی آن بلاتو آتاسو. یه میگر میگر یه نزیک سبوت چو کو بود دی، یاور رانو بزوس سرعت سی آلو سبوت چندالو آسو. نسو چارل به تاسو نه نو چو بزوس سرعت آلو سبوت چا. گن یه تور رال آچو نزیک بوده سبوت چن آچو. لمن دو نثاو کال آچو ثاری کاچو خیوس ابگاره چه گناهی نسلوره. ثاری کاچو خیوس خیوس ولكن يجب ان يكون هناك من يكون هناك من يكون هناك من يكون هناك
መታዘዝ እግዚአብሔር አገጣሞ የናንተ ነገር ያመጣው ኢየሱስ ያድናል ይሆናል ምንም አይመሳሰል ታሪካቸው አይመሳሰልም ነገራቸው አይመሳሰል እግዚአብሔር አንዳንድ ጊዜ የማይመሳሰል ነገር ያመጣል እኛ አይመስለንም እግዚአብሔር ተመሰለው ይበቃል ኢየሱስ ያድናል አሜን በቃ በቃ እንዲህ አለ የሰራዊት አምላክ እግዚአብሔር ይላል በማይመሳሰል ነገር ነገርሽ ይገጣጥማል በማይመሳሰል በማይገጣጥ በተራራቀ ነገር እግዚአብሔር ታሪካችንን ለውጣል ሶስቴ አሜን ይበል ሃሌሉያ ይሆናል ባልጠበቃችሁት ነገር ይሆናል ባላላችሁት ነገር አይሆንም ባላችሁት በዘጋችሁት ነገር እግዚአብሔር ነገሮችን ገጣጥሞ ታሪካችንን ይለውጣል አሜን አይታ አሜን ሃሌሉያ አራምባና ቆቦ የሚያገናኝ አምላክ የማይመሳሰለውን የሚያመሳሰል አምላክ ነጭም ጥቁር ካለ የሚሆንለት አምላክ እስቲ አንሱ አሜን ይበል ይሆናል አሜን ሃሌሉያ ይሆናል ልን ያልኳችሁ ይሆናል ይሆናል የማይሆን ነገር ይሆናል አንቺን ወደ ክብርሽ ለመመለስ እግዚአብሔር የማይሆነውን ያደርጋል የማይሆነው አሜን የማይገናኘውን ያገናኛል አሜን ወይ ወይ የማታውቂው ሰው ለአንቺ አሁን አስቡት እንደ ማንነት በሃማ ምክንያት የሰው መርደክዮስ ይከብራል ብላችሁ ታስባላችሁ ታስባላችሁ በእንቱ ማይገጣጣ እግዚአብሔር ሊሰራ ከመጣ ማንንም ለአንቺ መነሳት ምክንያት ለአንቺ መውጣት ምክንያት ለአንቺ ወደ እግዚአብሔር ነገር መድረስ ምክንያት ያደርገው ይችላል አንድ ሰው አሜን ይበል አለ ይሆናል አዋጅ ትምህርት ቆሞ ምን አለ የሚሆን ነገር ነው መንገራት አሁን ቤታችሁ ስትሄዱ የማይመሳሰል ነገር ተገጣጥሞ ታገኙታላችሁ ሆኖ ታገኙታላችሁ ማይገናኝም ግን እግዚአብሔር ያገናኘዋል በእስራ ላይ ይላል አሜን ብሎ ይሆናል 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 ዋው ዮሴፍ ይሄ ሰው የሚገርም ሰው ዮሴፍ ማለት ነው ይሄ ህልሙን ዮሴፍ የፈታለትን ሰው አስቡ እኔ አንድ ነገር ገባ ይሄን ሳነብ ማለት ነው ይገርማል በዮሴፍ ምክንያት ነው እነዚህ ሰዎች ታሪክ ውስጥ የገቡት አልኳቸው አይደል ምናልባት ዮሴፍ ይመጣል ብላችሁ ነው አይደል እኔን አሁን የሰማችሁ ነው ብለው ገብታችኋል በተንኮል አትረዱት አያችሁ አንዳንድ ጊዜ እኔ እውነቴን ነው የምላችሁ የትንቢት መጥቶልኛል ምን መጥቶልኛል መሰላችሁ ከትልልቅ ዘማሪዎች ጋር ታገለግላለህ ነው ድሮኮ አሁን ለእናንተ ቀላል ነው አይደል እግዚአብሔር ግን ነገሮችን ይገጣጥምና ያው ከዮሴፍ ጋር ዘምሮ ያለው ከዳኒ ጋር ዘምሮ ማለት አምልቻ ታውቃ እዚህ ጋር ሁላችሁ አሜን ነው አሁን እናንተ ላገልግሉ ትችላላችሁ ፓስተር ጌታ ይባላል ወደ ትንቢቱ ስላም አያችሁ የማይገጣጥመውን የሚያገጣጥም ለምን አሜን አትሉም እስቲ አጠገባችሁ ያለው ሰው ዛሬ የማይገጣጥመውን ነገር ያገጣጥመዋል ማለት እግዚአብሔር ስላለ እኔ ይገርመኛል በኢየሱስ ምክንያት እኔ ስቶሪስ ገብቻ ታሪክስ ገብቻ አላለ ታሪክስ የማይገቡ ሰዎች በኢየሱስ ምክንያት ታሪክስ ገብተው አያችሁ እናንተ እኮ ታሪክስ አላችሁ አንዳንድ ሰዎች እንዲላል የፊልም የሚሰሩ ሰዎች እኔ እኮ እዚህ ቦታ ላይ ተሞኛለሁ ብለው እንደ ትልቅ ክብር ተደርጎ ይቆጠርላቸዋል እኛ ደግሞ በክርስቶስ ስቶሪስ ታለ ታሪክስ ታለ ሲያምር የገባው ሰው አሜን ይበል ታሪክስ ታለ መለኮታዊ በሆነ ታሪክ ውስጥ መግባት እኮ ቀላል ነገር ነው። 6 ቢሊዮን ህዝብ አለ ከዛ ውስጥ እናንተ ታሪክ ውስጥ መግባታችሁ ያስገርማል። ስለ ዮሴፍ ያወራችሁ ልጅ ነው በሱ መልእክት ስለመጣቀ ያነበብኩት እሱ ስለሆነ እና ይሄ ዮሴፍ ተመችቶት ነው ያለው የማቤት እዚህ ወልኝ አብራችሁ የቤት ፋራ ቤት ተመችቶት ምክንያቱም ቤት ፋራ ቤት ገባ እግዚአብሔር እጁን ባረከው ከዛ በኋላ የቤት ፋራ ቤት ሆኖ ሌላ ተባረከ ከማይ ተነሳ እስቲ ከማይ ተነሳ ምን ታውቃላችሁ አሁን እኮ ካምፓኒዎቻችሁ ትርፋማ ይሆኑ በእናንተ የተነሳ ቢሆን አታምኑኝማ በእናንተ ቢሆን እናንተ እኮ እቺ ምድር ያጠፋችሁ በእናንተ ምክንያት ቢሆንስ ምን ታውቃላችሁ ቢሆንስ ደግሞ ነው እንታርጉኛላችሁ ምን በእናንተ ምክንያት ነው እቺ ከተማ ይቆመች በአብርሃም ምክንያት አይደል ለውጥ ያጠቆ አያችሁ በአንድ ሰው ምክንያት እግዚአብሔር ከተማን ያደረ በእናንተ ምክንያት ቢሆንስ ማለት ነው መልላችሁ ነው በዮሴፍ ምክንያት የቤት ፋራ ቤት ተዋረገ አስገራሚ ነገር ነው
አሁን ይሄ ሰውዬ እርግጠኛ ነው የጲጥፋራ ቤት ተመችቶታል። የዚህ ሰው መጨረሻ ግን ጲጥፋራ ቤት አለ። ፕራይም ሚኒስተር ነው። የዚህ ሰው ዲስቲኒ መጨረሻው የጲጥፋራ ቤት የሆነ አዛዥ አድርጎ ሳይሆን የዓለም አስተዳዳሪ የግብጽ ጠቅላይ ሚኒስተር ሊያደርገው በዘመኑ የቀባው ሰው። ስለዚህ ይሄ ሰው እዛ ቦታ ተመችቶታል። የግድ ይሄን ሰው ከዛ ቦታ እግዚአብሔር ማውጣት ነበረበት። ወደ ሹመቱ ሊመለሰው ከፈለገ፣ ወደ ቀድሞ ነገሩ ሊያመጣው ከፈለገ ይሄንን ሰው ከዛ ቤት ማውጣት ነበረበት። አንዳንዴ ትንንሽ ነገር ሲዘጋባችሁ አትናሉ። እግዚአብሔር ትልቅ ነገር ስላለ እስኪ በደም አሜን በሏታል። ዛሬ ትንንሽ ነገር የተዘጋባችሁ ሰዎች አሜን በሉ። እግዚአብሔር የከበረ ነገር አለው፣ የሰፋ ነገር አለው፣ የበዛ ነገር አለው። አንድ ገባ ሰው ብቻ አሜን ይበል። ሃሌሉያ። ሌላ አለው እስኪ ሌላ አለው በሉ። ሌላ አለው ቆቆና ሌላ አለው በሉ። ሌላ አለው ለአንተ፣ ሌላ አለው ለአንቺ፣ ሌላ አለው። እኔ በሆን እንደ ኢሳት ስጥና ቢዘጋብኝ ቢሴት ቢዘጋብኝ ፍርድ ቤት ነው የምቆመው። ይሄ ሰው ግን ስጥና ሲዘጉበት ሴክስ ሲዘጉበት በተዘጋ ነገር የማይደነግጥ አምላኩ ያየለት ሮቦት ነው። ተናግሮታል። መጀመሪያ ሲነሳም አበዛሃለሁ አሰፋሃለሁ ሃሌሉያ ብሎታል። ስላለው ስጥና የሱ እንደሆነ አውቋል። ጊዜያዊ እንደሆነ አውቋል። ያም ጊዜያዊ እንደሆነ አውቋል። እግዚአብሔር ወዳሰበው ነገር እስኪያደርሰው የተወሰደበትን አሜን ብሎ ተቀበለ። ግድ የላት የተወሰደበታችሁ ነገር ካለ አሜን በሉ። እግዚአብሔር የማይዘጋ ይሰጣችኋል። ሃሌሉያ አመኑ። አይመስላችሁ? አንድ የምወደው ጓደኛ አለኝና